ለማድረግ ሰብስክራይብ የምትለውን በተን ትጫናላችሁ። ከዛ በኋላ ደወሏ ትመጣለች። ደወሏ ላይ ደወሏ ስትመጣ እቺ ደወልን ከኔ የሚመጣውን ወይም ደግሞ ከቻናሉ አፕሎድ የሚደረጉት ቪዲዮችን ማሳወቂያ ለማግኘት ወይም ኖቲፊኬሽን ለማግኘት እቺን ደወል ይጫናል። ሰላም ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን። የቴሌግራም ግሩፕ አድሬሳችንን ከስር አስቀምጠናል። እዛ ላይ ጆይን ብታደርጉን መልካም ነው እንላለን። ማቴሪያሎች ካሉ ፕሊዝ አፕሎድ አድርጉ። የተለያዩ ኢትዮ ፕሮግራሚንግ የሚል የፌስቡክ ፔጅ አለ፣ እዛ ላይ ሼር ማድረግ ይቻላል። እንደዚሁም የቴሌግራም ግሩፓችን ላይ ሼር ማድረግ ትችላላችሁ። የተለያዩ አሳይመንቶችን ምናምን ካሏችሁ ድሮፕ ብታደርጉ እዛ ላይ ተማሪዎች በደንብ ያገኛቸዋል እንላለን። ኮሜንታችሁ ይደርሰናል። ያው ትንሽ ከታይም አንፃር ነው ስላልተመቸን ነው፣ ለማስተካከል ጥረት እናደርጋለን። እዚህ ዛሬ የምናየው እዚህ ሌክቸር ላይ ስለ ማትማቲካል ኦብጀክቶችን ነው ማለት ነው። ሜተድስ ማትማቲካል አብሶሉት ቫልዩ፣ ስኩዌር ሩት፣ ራውንድ ማድረግ፣ ሴይሊንግ፣ ፍሉር የሚባላል። ወደ ላይ ከፍ ሲል ሴይል ይባላል። ራውንድ አፕ ማድረግ ነው። ራውንድ ዳውን ወይም ራውንድ ኦፍ ነው። ስለዚህ ወደ ማጠጋጋት የሚለው በአማርኛው ማጠጋጋት እንችላለን፣ ወይም አብሶሉት ቫልዩ ሊሆን ይችላል፣ ስኩዌር ሩት ሊሆን ይችላል። ሌሎችም የማትማቲካል ፎርሙላዎች በተመለከተ ነው የምናየው ማለት ነው። ስለዚህ አብራችሁን እንድትሆኑ ነው የምንጠይቀው ማለት ነው። ስለዚህ እዚህ ላይ የምናየው በዋናነት የማትስ ላይ ያሉትን ለምሳሌ mat.pi ይላል፣ ፓይ ለማለት ነው። mat.round ማድረግ ነው። mat.round xን ብንሰጠው ለምሳሌ mat of 4.7 ብንሰጠው ምንድነው ማለት ራውንድ ነው አይደል ያለው፣ ወደ 5 ይቀይረዋል። ይሄ ወደ 4 ይቀይረዋል። ይሄ ነገር ፊዚክስ ላይ የተማርነው አይነት ነው የሚያደርገው። ፊዚክስ ማነው C++ ምናልባት አይታችሁ ከሆነ እዛ ላይ የሚደረገው C++ ላይ የሚደረገው ምንድነው በቀጥታ 4.7 ሲል ሁሉንም ዲስካርድ ነው የሚያደርገው። 4 ነው የሚሰጠን እንጂ ወደ 5 ራውንድ አፕ አያደርገውም። እዚህ ላይ ግን ጃቫስክሪፕት ላይ ከፍ ማለት ካለበት ልክ ፊዚክስ ላይ እንደተማርነው 4.5 ከሆነ ወይም 5.4.6 ምናምን ከዛ በላይ ከሆነ ወደ 1 ራውንድ ይደረጋል የሚል አለ። እዚህ ላይ እንዳያችሁት 4.7 ወደ 5 ከፍ ብለዋል። 4.4 ደግሞ ወደ 4 ዝቅ ብለዋል፣ ምክንያቱም ወደ ታች ስለሆነ ማለት ነው። ፓወርም እንዳያችሁት x y x the power of y ማለት ነው። x the power of y 8 raised to 2 64 ነው፣ ምክንያቱም 8 the power of 2 ስለሆነ እቺኛዋ ቤዝ ነች፣ እቺ ኤክስፖነንት የምንላት ነች ማለት ነው። ሌላው returns the square root of x ይላል። square root የsquare root of x 3 ቢሆን ማን ነው 9 ቢሆን ለምሳሌ 3 ይሆናል። the square root of 64 8 ነው የሚሆነው፣ ምክንያቱም 8 ሲባዛ በ8 64 ስለሆነ። አብሶሉት ቫልዩም እንደዚሁ አለ። ሴይል ከፍ ሲል ነው። ከፍ ራውንድ ነው፣ እንደቀደሙ ራውንድ ነው። 4.4 ራውንድ ብታደርጉት 4 ነው የሚሰጣችሁ፣ ግን ሴይል ካደረጋችሁት ወደ ላይ ከፍ ነው የሚለው ማለት ነው። ፍሉር ሲሆን ግን ወደዚህ ሴይል ማለት ኮርኒስ ማለት ነው። ከዛ ጋር ነው ሎጂክ የመጣው። ፍሉር ሲባል ደግሞ ዝቅ ነው የምንለው። 4.7 ስለሆነ ራውንድ አፕ አይደረግም። ፍሉር ካለው ወደ ታች ነው ዝቅ የሚለው ማለት ነው። ሳይን፣ ኮሳይን እዚህ ጋር የምናያቸው ፓይ አለ። እነዚህን የምናውቃቸው ናቸው። ሳይን ኦፍ ቴታ፣ ኮሳይን ኦፍ ቴታ ምናምን ያለው ማትስ ላይ የምንማረው ነው። mat.cosine ወይም cos ይላል ኮሳይን። ስለዚህ እዚህ ጋር ለምሳሌ mat.cos of 0 ሲባዛ mat.pi over 180 ይላል። የዚህ አውትፑት ሪተርንስ 1 ይላል። ኮሳይን ኦፍ 0 ዲግሪ ማለት ስለሆነ ምክንያቱም እሺ። ሌላኛው ማት ሚን ኤንድ ማት ማክስ፣ ሚን እና ማክስ። ሚን ልንሰጥ ለምሳሌ የሆኑ ቁጥሮች ቢሰጡን ከዛ ውስጥ የትኛው ነው ትንሹ የትኛው ነው ትልቁ፣ ይሄም የማት ፕሮፐርቲ ነው ማለት ነው። ማት ኢዩለርስ ነምበር፣ ፒአይ ፓይ ነው፣ ስኩዌር ሩት the square root of 2 ነው የሚሰጠን በቀጥታ the square root of 2 ነው። ይሄ ደግሞ the square root of half እንደ ኮንስታንት ናቸው። እነዚህ እንደ ኮንስታንት ናቸው። ቀጥታ እነዚህን መጠቀም ትችላላችሁ። ለምሳሌ በአፐር ኬስ sqrt of 2 ብትሉ square root of 2 ማለት ነው። ይሄ ናቹራል ሎጋሪዝም ነው። ln to natural logarithm of 2 natural logarithm of 10
ቤዙ 2 ሲሆን ቤዙ 10 ሲሆን ምናምን እያለን ሎግ መስራት እንችላለን በዚህ ወይ እነዚህ ማትስ ላይ የምናውቃቸው ናቸው ማለት ነው ኮንስትራክተር ይላል ማት ኮንስትራክተር ምናምን ይላል ለማንኛውም abs of x absolute value of x እቺ arc cosine እንግዲህ ማትስ ላይ ማየት እንችላለን I think reciprocal ምናልባት ካልተሳሳትኩኝ የኮሳይን ማለት ነው returns the arc sine returns the arc tangent tan of x እንል ነበር አሁን ግን ኤታን ነው እያልን ያለ ነው ማለት ነው ስለዚህ እነዚህ ሁላ በጃቫስክሪፕት መዳሰስ ይችላሉ ይሄን በተመለከተ የተወሰኑ ማትስ አይዲያዎችን አንስተን አንድች ፕሮግራም አለች 16 ፓራግራፎች አሉት ፓራግራፉ ላይ ዲስፕሌይ እንዲሆን ነው የምንፈልገው ለምሳሌ እዚህ ላይ ዲስፕሌይ እንዲሆን የምንፈልገው ፓራግራፉ አለ ፓይ የፓይ ቫልዩ ነው round 4.7 አይተናል እቺ round ስትደረግ 5 ነው የምትሰጠው እቺኛው round ስትደረግ I think 5 ይመስለኛል ካልተሳሳትኩ 4.5 ነው እቺኛው ግን 4 ነች 8 the power of 2 64 ነው ይሄ the square root of 64 8 ነው የሚሰጠን -4.7 absolute value ነው 4.7 ነው ኔጌቲቭን አጥፍቶ ነው የሚሰጠን ሴል 4.4 ሲል 5 ነው ይሄ ወደታች ነው ይሄም በዚሁ መሰረት ነው የሚሄደው ሁሉም ሎጋሪዝም ላይ ስለዚህ እቺን ራን አድርገን እንያት ራን ስናደርግ ከላይ ስንጀምር I think 5 ነው ምን ሆኖ 5 ምለው እቺኛዋ እዚህ ጋር ያለችው ለምሳሌ እቺ 4.4 ያልናት ማለት ነው ስንተኛው ፓራግራፍ ነው 1 2 3 አራተኛው ፓራግራፍ ማለት ነው 1 2 3 አራተኛው ፓራግራፍ 4 ነው የሚለው እሺ የመጀመሪያው 3.145 ነው የሁለተኛው 5 ነው 4.7 ስለሆነ የሶስተኛው 4.5 5 ነው ከ4.5 ይጀምራል ማለት ነው ከዛ በላይ ያሉትን 5 ከ4.5 ጀምሮ ያለውን የሚያጠጋጋው ወደ ላይ ነው ማለት ነው ራውንድ ስለተባለ ሴል እና ፍሉር ግን ከራውንድ ጋር ቢመሳሰሉም based on requirement ሴል ካልከው 4.1 ቢሆን ወደ 5 ነው ከፍ የሚያደርገው ፍሉር ካልክ ግን 4.9 ቢሆን ወደ ታች ነው ወደ 4 ነው ዝቅ የሚያደርገው የሚለውን መልእክት እናስተላልፋለን ማለት ነው ስለዚህ ማትማቲካል ፈንክሽኖች በዚህ ወይ መጠቀም ትችላላችሁ ማለት ነው በድጋሚ ይህ ኢትዮ ፕሮግራሚንግ ነው ፕሊዝ ሰብስክራይብ ላይክ ሼር አድርጉልን እንላለን ሐሳባችሁ ጣል አድርጉ ማለት ኮሜንት ምናምን ብትሉልን ደስ ይለናል ሰፖርት አድርጉት ባይ ባይ